በውጭ አለውል የትርጉም ግሰት የተለኮሰው ያድዋ ጦርነትና ኢትዮጵያን የተቀዳጁት ታላቅ ድል የአውሮፓውያንን የቅኝ ግዛት ሳቤ በወሳኝነት የለወጠ ስለመሆን ይታመናል። በወቅቱ ከዳር ዳር ተነቃንቀው ለነጻነታቸው በህብረት የተዋደቁ ኢትዮጵያውያን ወራሪውን የጣሊያን ጦር ካሸነፉ እነሆ 128 ዓመታት ተቆጠሩ። በየዓመቱ በአገር አቀፍ ደረጃ በድምቀት የሚዘከረው ያድዋ ድል መከበር የጀመረው ጦርነቱ ከተደረገበት 1888 ዓ ም ከሰባት ዓመት በኋላ ነው። የታሪክ ተመራማሪው ፕሮፌሰር አየለ በከሪ ያድዋ ድል ኢትዮጵያን ለመጀመሪያ ጊዜ ብሔራዊ ሆነው በህብርና በፍቅር በመነሳት የሀገራቸውን ነጻነት መጠበቅ የቻሉበት ድል ነው ሲሉ ይገልጹታል። አድዋ በጣም ትልቅ የታሪክ ውጤት ነው። የአድዋ ድል በኢትዮጵያና በጣሊያን መካከል በተደረገ ጦርነት ኢትዮጵያ ማሸነፏን ብቻ የሚገልጽ አይደለም። አድዋ የሚያሳየን ምንድን ነው? በዛን ወቅት የነበረው የዓለምን ሁኔታ በምናይበት ጊዜ የቅኝ አገዛዝነት በጣም በተንሰራፋበት ጊዜ የአውሮፓን ኢምፔሪያል ኃይል በጣም በሰፈነበት ጊዜ ነው ይሄ ድርጊት የተደረገው። ስለሆነም በዛ ስር ያሉትን ሁሉ በቅኝ አገዛዝ ስር ያሉትን ሁሉ ይመለከታል ማለት ነው። ጦርነቱ ድል ከተደረገ በኋላ ባጭር ጊዜ ውስጥ ሰበር ዜና ሆኖ በመላው ዓለም ተሰራይቶ ነበረ እና በተለይ አውሮፓውያኖችን እጅግ በጣም ያስደነገጠ ታላቅ ድል ነው። ኢትዮጵያውያን ለመጀመሪያ ጊዜ ብሔራዊ የሆኑት በአድዋ ጦርነት ጊዜ ነው። ያ ብሔራዊነታቸው ደግሞ ከምንድን ነው የሚመነጨው? ከተለያዩ አውራጃዎች፣ ከተለያዩ ክፍለ ሀገሮች የክተት አዋጅ በታወጀ ጊዜ በሙሉ በሚባል ሁኔታ ያንን የክተት አዋጅ ተረድተው ተገንዝበው ያንን የታሪክ ወቅት ተረድተውት በሙሉ ዘምተው እንግዲህ ድል እናገኝ ችለናል። እንግዲህ በዛን ጊዜ አንድነቱ እንዴት መጣ? ያ ህዝብ እንዴት ይሄንን ሁኔታ በጣም አስጊ ነው ብሎ ህዝብ ነው ያልኩት። እንግዲህ ያ ህዝብ በቋንቋ ሊለይ ይችላል፣ በሃይማኖት ሊለይ ይችላል፣ ግን አንድ ህዝብ ነበረ። በዛን ጊዜ በተለይ አምባላጌ ጀምሮ ነው እንግዲህ አምባላጌ ላይ ነው መጀመሪያ ብሔራዊ የሚባል ጦር ጣሊያንን የገጠመው ለመጀመሪያ ጊዜ። ያ እንግዲህ ብሔራዊ ማለት የተለያዩ ህዝቦች ብዝሃንም ቢሆኑ በሀገር ጉዳይ አንድ መሆናቸውን ያሳዩበት አምባላጌ ነው። ከዛ መቀሌ፣ ከዛ ብሎ መጨረሻ ላይ አድዋም ላይ ታይቷል። ከዚህ በፊት ያልታየ ህብረት፣ ከዚህ በፊት ያልታየ ትብብር አሳይተዋል። እና ያ እንግዲህ የእኛ ዘመናዊነት መገለጫ ነው ተብሎ ሊታይ ይችላል። በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ማዕከል የታሪክ መምህርና ተመራማሪ ዶክተር ደቻሳ አበበ ደግሞ ያለንበት ነባራዊ ሁኔታ ምናልባትም በበጎ ለምናየውም ለምናማርረውም ምናልባት ብዙዎቻችን የአድዋ ውጤቶች ነን ብዬ ነው የማስበው። ብዙ የታሪክ ባለሙያዎችም እንደዛ እንደሚለው አውቃለሁ። ቢያንስ እንደ ትልቅ መገለጫችን ሊታይ የሚችል ሁላችንንም በጋራ ሊሸከም የሚችል ትልቅ ምልክት ነው። በቀጥታ የሚሆን በተዘዋዋሪ በተለይ በኢትዮጵያውያን ደረጃ ሁሉም አሻራውን ያሳረፈበት አካታች ብለን ልንወስደው የምንችል ድል ነው ተብሎ ነው የሚወሰደው። ለአፍሪካውያን ይህን እንደ ምሳሌ ወስደው ወይም እንደ ምልክት ተወስዶ ሌሎች በጭቆና ውስጥ ያሉት መንገድ እንዳለ እንዲታያቸው ምክንያት ሆኗል ተብሎ ነው የሚወሰደው ወይም የአሸናፊነት መገለጫም ተደርጎ ይወሰዳል። ይሁንና ድሉ የአፍሪካውያንና የጥቁር ሕዝቦች የድል ምልክት ሆኖ እንዲዘከር በሚያስችል መልኩ ክብሩንና ደረጃውን የሚመጥን ነገር ባለመሰራቱ የሚገባውን ያህል እውቅና አለማግኘቱን ዶክተር ደቻሳ ይናገራሉ። እውነቱን ለመናገር ያንን የሚመጥን ስራ ተሰርቷል ለማለት አስቸጋሪ ነው። ምናልባት እንደው ትልቅ ነገር ቀርቶ ይቅርና በአድዋ ላይ ኦቶሪቲ ነኝ የሚል የታሪክ ባለሙያ እንኳን ያለባት ሀገር አይደለችም ኢትዮጵያ ማለት። እንደው ወጥ አድዋን ብቻ ከብዙ አንግል ያይ የሚችል እዛ ዙሪያ ያጠነጠነ እንደው ጠቀም ያለ ስራ የሰራ ሰውን እንኳን ማግኘት ከባድ ነው የሚሆነው። ሁላችንም በየአጋጣሚው ከሌላ የአገሪቱ ታሪክ ጋር እንዲሁ በወጣ ገባ ወይም በአገም ጠቀም አይነት ነገር ከመነካካት ውጭ እሱን ብቻ እንደ ትልቅ ኢሹ ተደርጎ በዛ ላይ ብቻ የሚሰሩ ባለሙያዎች እንኳን የሉም። ሌላው ትልልቅ ጉዳይ ቀርቶ
እና ምናልባት እንግዲህ የኛው የኢትዮጵያውያን ባህሪ መገለጫም ሊሆን ይችላል። ብዙ ጊዜ የሰራነውን ነገር ራሳችን የመመስከር በሱ ራስን ከፍ አድርጎ የማውራት እንዲህ አይነት ነገሮች ከባህሉም ጋር ብዙ የተለመዱ እና ምናልባት የዛ ነጸብራቅ ይሆን የሚል ሀሳብ ሁሉ ሽው ይልብኛል እንጂ አድዋ ሊነገርለት የሚገባውን ያክል የተነገረለት እንደውም ከኛ በላይ እኮ ሌሎች አካላት ናቸው ኦቶሪቲ ተደርገው ብዙም የሚሉለት የሚጻፍለትም የሚነገርለትም። እንደው በሰው ልጆች ታሪክ ውስጥ እንደ ተርኒንግ ፖይንት ወይም እንደ ላንድማርክ ተደርጎ የሚወሰድ እድል እንደሆነ ሁሉ የሚነግሩን ሌሎች አካላት ናቸው እንጂ እኛ ባለቤቶቹ ያን ያህል ከፍ አድርገን የምናወራለት ድል አይነት አይደለም። ኢትዮጵያውያን የአድዋን ድል ተከትሎ ባሉት ጊዜያት አንድነታቸውን ከማስቀጠል ይልቅ ወደ ውስጣዊ ሽኩቻ መመለሳቸውን የታሪክ ተመራማሪው ፕሮፌሰር አየለ በከር ያወሳሉ። የድሉን ትሩፋቶች ጠብቆ ለመሄድ ያልተቻለበት አንዱ ምክንያትም ይህ እንደሆነ ያብራራሉ። እንግዲህ በዛን ጊዜ የተገኙትን ውጤቶች ወደፊት ለመግፋት ባለመቻላችንና ወደ ተመልሰን በቅድመ አድዋ ጊዜ የነበሩ የእርስ በርስ ጦርነቶች መባላት፣ ራሳችንን ማዳከም፣ እነዛ ሁኔታዎች እንደገና እያንጸባረቁ ማጡ ማለት ነው። መሪዎቻችንም ሙሉ በሙሉ ሪስክ ወስደው ኢትዮጵያን እንደመለወጥ ፈንታ በትናንሽ ነገር ዲል በማድረግ በተለይ የላንድ አሪስቶክራሲ መሬት ያላቸው ባላባቶች ጋር ዲል በማድረግ እንደ ሌሎቹ ሀገሮች እንደነ ኮሪያ፣ እንደነ ቪየትናም፣ እነዚህ በሙሉ እንደው ራሳቸውን ትራንስፎርም እንዳደረጉ ሀገሮች ራሳችንን ሳናደርግ ቀርተን ይኸው እስካሁን ድረስ አለን ማለት ነው። ከአድዋ ድል ማግስት የተነሱ የመብት ጥያቄዎችም ሆኑ የአፍሪካ የነጻነት ትግሎች አድዋን የተስፋቸው ምልክት አድርገው አርአያነቱን ለማጉላት መሞከራቸውን ዶክተር ደቻሳ ይገልጻሉ። በአንጻሩ የድሉን በረከቶች በማጉላት ኢትዮጵያ የመሪነት ሚና እንዲኖራት ለማስቻል በወቅቱ የተሰራው ስራ ግን በቂ እንዳልነበረ ዶክተር ደቻሳ ይተቻሉ። ፓን አፍሪካዊነት ላይ ወይም ፓን አፍሪካኒዝም ላይም ምናልባት አሁንም ሌሎች ፈልገውት የመጡ እንጂ እኛ ወስደን እዛ ደረጃ ያደረስነው አይነት መረጃ አናገኝም። በዛ ምክንያት ፓን አፍሪካኒዝም ሀሳቡ ሲጀምር ከሌላም አካባቢ ስለጀመር ምሳሌ የሚሆናቸው ታሪካዊ ክስተት ሲፈልጉ አገኙ፣ እነሱ አጎሉት እና በኋላ ላይ ያው የነበሩትን ነገስታት በተለይ አጼ ኃይለስላሴ አንዳንድ ነገር እንትን ማድረግ ችሏል እንጂ መነሻውም መድረሻውም ሊሆን ይችል የነበረ አንድ አሸናፊ ሀገር ትልቅ ነገር በእጁ የያዘ እሱ ነበረ ያንን ነገር ማጉላት የነበረበት። በኋላ ላይ ሌሎች አቀንቅነውታል የሚባለውንም የአፍሪካዊነት ስሜት በተለይ ወደ የተባበሩት የአፍሪካ መንግስታት የሚባል ሀሳብ ሁሉ እንደነበረ ይታወቃል። ወደዛ ሁሉ ለመሄድ የነበረውን እንቅስቃሴ ኢትዮጵያ በግንባር ቀደም የመራችው አድዋን ይዛ ማለቴ ነው ሀገር አልነበረችም። ከዓመታት በኋላ በቅርቡ መሀል አዲስ አበባ የተመረቀውን የአድዋ ድል መታሰቢያ ሙዚየምን ጨምሮ እየታዩ ያሉ ውጥኖች የአድዋ ድልን በማስተዋወቅ በኩል አስተዋጽኦ እንዳላቸው ፕሮፌሰር አየለ በከር ይጠቁማሉ። በይቀጥላልም ድሉን በሚገባው ክብር ለመዘከርና የአፍሪካውያን ምልክት እንደሆነ በሚዘልቅበት ደረጃ አልቆ መስራት እንደሚገባ ይመክራሉ። እስካሁን ይሄ ታሪክን መሸሽ፣ ታሪክን ማዋረድ፣ ማንኳሰስ ምክንያቱም ግዙፍ ነው፣ ትልቅ ነው፣ ብዙ ውስጡ እኔ አይቼዋለሁ፣ ጎብኝቼዋለሁ፣ መሻሻል የሚገባቸው ነገሮች አሉ። ግን በቃ ያ አድዋ ምን እንደ የሚመጥን ትልቅ ተቋም ነው ማለት ነው፣ ቋሚ ነው ማለት ነው። እና ያ እድል ይሰጠዋል ለህዝቡ ሊማር፣ ሊጠይቅ፣ ሊመራመር የሚያስችለው ሁኔታ ተፈጥሯል ማለት ነው። ያንን ደግሞ በአዲስ አበባ መወሰን የለበትም። አንድ በሞባይል መልክ ያለበት መዞርና ህዝቡን ግንዛቤ እንዲኖረው ማድረግ አለብን። ሁለተኛ አድዋ በብዙ አይነት መልክ ሊገለጽ ስለሚችል ያንን የሚገልጹ ሌሎችም ቦታዎች፣ ሙዚየሞች መሰራት አለባቸው ብዬ አምናለሁ። አዲስ አበባ ዩኒቨርሲቲ የታሪክ መምህሩ ዶክተር ደቻስ አበበም ተመሳሳይ መልእክት አላቸው። አሁን የተወሰነ እድሜ ደረጃ ላይ የደረሰው ትውልድ የመጣበትን መንገድ አለ፣ በጣም ብዙ ውጣ ውረዶች አሉ። ይህንን የሚረከበው ከዛ ከታች እየበቀለ ያለው ትውልድ ግን በተለይ ይሄ የአብሮነት ስሜቱን በደንብ ከተጎናጸፈ ከራሱ በላይ አሁን ከተቀመጠበት ሳጥን ውጪ ማሰብም እንዲችል ይሄ ጉዳይ አይደለም እርስ በራሳችን ልንሻማበት የሚገባ ወይንም አንደኛችንን የሚገፋ አንደኛችንን የሚያቅፍ ሳይሆን ለጥቁር ሕዝቦች በሙሉ ምልክት ነው
ተደርጎ የሚወሰድ ድል ስለመሆኑ በግንባር ቀደምነት የትምህርትና የትምህርት ስርዓቱ ነው ማስኬድ ያለበት በመደበኛነት። ከዛ ውጪ በኢመደበኛው ያው የትምህርት ቻናሎች አሉ ሌሎቹም ቢሆኑ እንበል የሚዲያውም የመንግስት አካባቢ ያለው ሪቶሪክ ራሱ የፖለቲካ መሪዎች እነዚህ አሁን እንደው ላለፉት 30 ምናምን ዓመታት ይሄ ነገር ከመንግስት ባለስልጣናት አንደበት ላይ በብዛት አልነበረም። አሁን የአድዋ 00 የተመረቀው እንግዲህ ሙዚየም በጣም ትልቅ ጉዳይ ነው። ይህንን ነገር በደንብ ሊያሳይ የሚችል ኦልሞስት አድዋን መልሶ የማቆም አይነት እንትን ስለሆነ ያንን የሚያይ ከታች አሁንም የሚመጣው ትውልድ አድዋን በዛ አይን ይመለከተዋል እና ወደፊት የኢትዮጵያውያንን አንድ ላይ የሚያስረን የምንኮራበት ብቻ ሳይሆን ሌሎችም እኛን እንደ መንገድ ጠራጊ ሊያዩን የሚያስችል ድል መሆኑን የሚያስመሰክር ሙዚየም መስሎ ነው የሚሰማኝና ያለኝ አስተያየት ይሄ ነው። ኢትዮጵያውያን የካቲት 23 ቀን 1888 ዓ.ም በአድዋ ተራሮችና ገመገሞች ላይ ኢትዮጵያን ቅኝ ለማድረግ ከመጣው የጣሊያኑ ጦር ጋር ለነጻነታቸው ተፋለሙ። የድሉ ምስራች የተሰማው ጦርነቱ ገና በተጀመረበት ማለዳ ነበር። ጦርነቱ እኩለ ቀን ገደማ ሲያበቃም በንጉሠ ነገሥቱ ዳግማዊ አጼ ምኒልክ የተመራው የጦቢያ ጦር የተሟላው ድል ባለቤት ሆነም። ይህ ክስተትም የዓለምን ታሪክ የቀየረ ሆነም። በዘር ልዩነት ላይ የተመሠረተው የቅኝ ግዛት ሕሳቤና ትርክት በዓለም ዙሪያ እያፈለሰ ለግፋን ሁሉ የነጻነት ጮራና የተስፋ አርአያ ሆኖ አስተጋባም። ይህ ድል ከተፈጸመ 128 ዓመታት ተቆጠሩም። ኢትዮጵያውያንም የቀደሙ አባቶቻቸውን መሥዋዕት እየዘከሩ የድል በዓላቸውን እያሰቡ ይገኛሉ። ለአሜሪካ ድምፅ አስማማየ ነው፣ ዋሽንግተን ዲሲ።